አቤቱ ዝምራ አደን ርስተንባ አቤቱ ዝምራ አደን ርስተንባ ጠብቃቸው እስከ ዘላለም ከፍ ከፍ አድርጋቸው በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ አጫት ቅድስት ቤተ ክርስቲያን የመረጥካት በዚህ ቤተ ክርስቲያን መጣችሁ ተሰብስባችሁ የጸለያችሁ የጌታችን የመድኃኒታችን ኢየሱስ ክርስቶስ በቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋ የክና የሥርዓት ደም ስለሚወድ ደግሞ አሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሌና ትምት የምትሆን የማርያም ልጅ ያለፈውን ይቅር ይበላችሁ። በሚመጣው የጠበቃቸው ኮኑ ፍትዋነ ወንጽዋነ ረሴን የረሴ ቅምድሎ ለመንግሥተ ሰማያት እግዚኦ ማረነ ክርስቶስን በላ 12 ጊዜ በእንተ እግዝእትነ ማርያም ማረነ ክርስቶስን በላ 12 ጊዜ አውቀን በድፍረት ሳናውቅ በስተት የሰራ ነው የማይሰራት ያ እግዚአብሔር ይምጣ እግዚአብሔር ይሃሉ የተወደዳችሁ ምእመናን፣ ከዚህ በመቀጠል የወጣቶች የወንጌል ትምህርት ስላለ ሁላችሁም እንድትገኙ አክብሮት እንጠይቃለን።